ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የኢትዮጵያችን ልጆች? ዛሬ ላሳያችሁ የምፈልገው ዲቪ በራሳችን እንዴት እንሞላለን የሚለውን ነው። ፎርም አሞላሉን ማለት ነው። እንድትከታተሉኝና እንድትጠቀሙበት ራሳችሁ ጋር ኢንተርኔት እያለ ዋይፋይ አክሰስ እያላችሁ ዲቪ እንሞላለን የሚሉ ሰዎች ጋር ሄዳችሁ ገንዘባችሁን ከፍላችሁ በትክክልም ላይሞሉላችሁ ይችላሉ፣ ሊሞሉም ይችላሉ፣ አላቅም። እንደዚህ አይነት ሁኔታ ውስጥ ከምትገቡ ራሳችሁ እንዴት መሙላት ትችላላችሁ የሚለውን ነው ላሳያችሁ የወደድኩት። እንድትከታተሉ እንጋብዛለሁ። ዩቲዩብ ቻናሌን ሰብስክራይብ በማድረግ ይህንን ቪዲዮ አይታችሁ ደስ ካላችሁ ላይክ በማድረግ እንድተባበሩኝ እጠይቃችኋለሁ። በመጀመሪያ እንግዲህ ኮምፒውተራችን ላይ ዋይፋይ ሊሆን ይችላል ወይም በዳታም ሊሆን ይችላል ኢንተርኔት አክሰስ ይኖረናል ብዬ አስባለሁ። ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚለውን ዌብሳይታቸውን እንከፍታለን። ከዛ ያንን ከከፈትን በኋላ ምንድን ነው የምናደርገው? እዚህ ጋር ያሉ አማራጮች አሉ። እነሱን አማራጮች ውስጥ ቢግን ኢንትሪ የሚለውን ክሊክ እናደርጋለን። ከዛ በኋላ እዚህ ጋር ካራክተሮች አሉ። ይህ ካራክተር የሚያስፈልገው ሰዎች መሆናችንን ለሶፍትዌሩ ለማሳወቅ ነው፣ ወይም ሮቦት አለመሆናችንን ለማሳወቅ ነው። ያንን እንሞላለን። ለምሳሌ እዚህ ጋር አሁን 8P5W65W ኤ ይሄ ነው ካራክተሩ። ይሄንን ጻፍኩለት፣ ሰብሚት እለዋለሁ። ተሳስታ አላለኝ። ስለዚህ ያላየሁት እንትን አለ ማለት ነው። እንደገና ጽፍለታለሁ፣ ዩ ኤች ቲ ኤች ቪ 9 ኤ ቢ ሰብሚት ስለው ይሄንን የፎርም ገጽ ያመጣልኛል። ስለዚህ እዚህ ፎርም ገጽ ላይ የምሞላው በካፒታል ነው። ስለዚህ ስም እጽፋለሁ። ለምሳሌ ዝም ብለን ስም እንጽፋለን፣ ምሳሌ የሚሆንን ስም። እሺ እሺ፣ አለማየሁ። እዚህ ጋር ላስት ኔም ወይም ደግሞ ፋሚሊ ኔም የሚለው ላይ የአያት ስም ነው የሚጻፈው። ከዛ ፈርስት ኔም የራት ስም፣ አለማየሁ ጌታቸው። ሚድል ኔም የሚለው ላይ ደግሞ የአባት ስም ነው የምንጽፈው፣ ጌታቸው ገብሬ። እንደዚህ እንጽፋለን። ከዛ ስፔሊንጉን ትክክል መሆናችንን ቼክ እናደርጋለን። ከዛ በኋላ ቀጥሎ ደግሞ እዚህ ጋር እንደምትመለከቱት ጾታ አለ፣ ጄንደር፣ ሜል። ከዛ በኋላ ፊሜል ከሆነችም እንደዛው ፊሜል እንጽፋለን። እዚህ ጋር ዓመተ ምሕረት እንጽፋለን ማለት ነው። የትውልድ ዘመን ነው የምንጽፈው። ለምሳሌ እዚህ ጋር ወር ነው የምንጽፈው፣ 05 የተወለደበት ወር ነው ወይም አምስተኛ ወር ቀን 23። ከዛ በኋላ ዓመተ ምሕረት እንጽፋለን፣ 1976 ሊሆን ይችላል የሰው የተወለደው 1976። ኤቭሪቲንግ የምንጽፈው በግሪጎሪያን ካሌንደር ነው፣ ወይም ብዙ ሶፍትዌሮች አሉ፣ በዛ በእኛ ጽፈን መቀየር እንችላለን። ከዛ በኋላ የተወለደበትን ከተማ እንጽፋለን። የሰው የተወለደው ከተማ ለምሳሌ አዳማ ሊሆን ይችላል፣ አዳማ እንጽፋለን። ከዛ በኋላ ካንትሪ ዌር ዩ ቦርን ይላል፣ የተወለደበት ሀገር ኢትዮጵያ ነው። እዚህ ጋም ኢትዮጵያ እንሞላለን። ከዛ በኋላ እዚህ ጋ የምናየው ፓስፖርት ካለው የሰውዬ የፓስፖርት ኢንፎርሜሽን እንሞላለን። ፓስፖርት ከሌለው ደግሞ ይሄንን እናልፈውና እዚች ጋ ፓስፖርት ኤግዛምፕሽን የሚለው ላይ እቺን በማብራት እቺን ቦክስ በማብራት ቀጥሎ ከነዚህ ሶስት ምርጫ ውስጥ አንዱን እንመርጣለን። ይሄ ምንድን ነው የሚጠቁመን? ለምንድን ነው ፓስፖርት ኢንፎርሜሽን መሙላት ያልቻልከው የሚለውን ነው። ከነዚህ ሶስት ምክንያቶች ውስጥ የሚስማማንን እንመርጥለታለን። ለምሳሌ እኔ አነብል ቱ ኦፕቴን ፓስፖርት የሚለውን ወይም ፓስፖርት ማግኘት አልቻልኩም ባለሁበት ሀገር ላይ የሚለውን እንትና መርጫ አለውኝ። ቀጥሎ የሚመጣልን ምርጫ ፎቶ የምናስገባበት ነው። ቹዝ ኤኒ ፎቶ በማለት ካሉን የፎቶ ዝርዝሮች ውስጥ የኛ የምንፈልገውን ፎቶ እናስገባልታለን። ለምሳሌ ያ ሰው ይሄ ነው፣ እንደዚህ እናስገባለን ማለት ነው። ከዛ በኋላ እዚህ ጋር የሜሊንግ አድሬሶች አሉ፣ እነዛን እንጽፋለን። ለምሳሌ ኢንኬር ኦፍ የሚለው ኦፕሽን አለው፣ መተውም እንችላለን። ከዛ ውጪ እዚህ ጋር ወሳኝ የሆነው አድሬስ ላይ ነው፣ አንድ ላይ አድራሻችንን እንጽፋለን፣ ስልካችንን መጻፍ እንችላለን። ከዛ
የሚኖርበትን ከተማ እንጽፋለን። ቀደም አዳማ ነው ብለናል፣ የተወለደው እዛው አዳማ ነው የሚኖረው ብለን እናስብ። አዳማ፣ ከዛ ስቴቱ ደግሞ ወይም ደግሞ ክልሉን ኦሮሚያ ነው አዳማ የሚገኘው። ከዛ እዚህ ጋር ፖስታል ዚፕ ኮድ። እንግዲህ ፖስታል ዚፕ ኮድ ብዙ ጊዜ እኛ ሀገር ብዙዎቻችን ስለሌለን ኖ ፖስታል ኮድ ኦር ዚፕ ኮድ የሚለውን እንመርጣለን። ካለንም ማስገባት እንችላለን። ከዛ በኋላ የዚህ ሜሊንግ አድሬስ አገር የት ነው? ኢትዮጵያ ነው። አሁን የምንኖርበት አገር የት ነው? ኢትዮጵያ ነው። እዚህ ጋር ስልክ ቁጥር ኦፕሽናል ነው። ስልካችንን ማስገባት እንችላለን፣ አሊያም መተው እንችላለን። ቀጥሎ ኢሜል አድሬስ ያስፈልገናል። ኢሜላችንን እንሞላለን። እዚህ ጋር ለምሳሌ አንድ ኢሜል እናስገባለት። እሺ፣ እዚህ ጋር ለምሳሌ አንዱን ኢሜል እንመርጣለን። እሺ፣ ሁለቱም ተመሳሳይ መሆን አለበት። እዚህ ጋር ኮንፊርም ለማድረግ እንደገና መጻፍ ይኖርብናል። ይህን ድጋሚ እንጽፋለን። ይሄ መጀመሪያ የተጠቀምኩት ስለሆነ ነው። ከዛ በኋላ ያለንበት የትምህርትን ደረጃ እንጽፋለን። ዩኒቨርሲቲ ዲግሪ ከሆነ ዩኒቨርሲቲ ዲግሪ፣ ዩኒቨርሲቲ የተወሰነ ኮርሶችን ወስደን ግራጁዌት ካላረግን ደግሞ ሰም ዩኒቨርሲቲ ኮርስስ እያለን እነዚህ ከነዚህ ውስጥ ማስተርስ ዲግሪ ካለን እንመርጣለን። ዩኒቨርሲቲ ዲግሪ። ከዛ በኋላ እዚህ ጋር የጋብቻ ሁኔታ ወይም ማሪታል ስታተስ ነው የሚለው፣ አንሜሪድ አላገባንም የሚለውን እንመርጣለን። ከዛ በኋላ እዚህ ጋር ነምበር ኦፍ ችልድረን አለ። ይህን ላገባ ሰዎች ነው እንትን የምንለው የምንመርጠው። ፎርሙን በዚህ መልኩ ሞልተን ከጨረስን በኋላ ኮንቲኒው እንለዋለን። ከዛ በኋላ እዚህ ጋር ቼክ የምናደርግበት ፔጅ ነው ያመጣለን። የተሳሳተ ነገር ካለ ጎ ባክ ቱ ፓርት ዋን ብለን ተመልሰን ማስተካከል እንችላለን። ከዛ ውጪ አሁን አብዛኛው ነገር ትክክል እንደሆነ ነው የሚያሳየኝ። አዎ። ከዛ መጨረሻ የምናደርገው ምንድን ነው? ሰብሚት እንለዋለን ማለት ነው። ሰብሚት በምንለው ሰዓት ይህንን ኢንፎርሜሽን ያመጣልናል ማለት ነው። ከዛ በኋላ እቺን ነገር ሴቭ እናደርጋታለን። ኮንትሮል ኤስን በመጫን ወይም ደግሞ ማኑዋሊም ሴቭ ማድረግ እንችላለን። ዌብ ፔጅ ኮምፕሌት በሚል ፎርማት ወይም ችኛዋን ዌብ ፔጅ ኮምፕሌት የምትሏን ፎርማት በመምረጥ እዚህ ጋር የሰውየውን ወይም ደግሞ የሞላነውን የራሳችን ስለሆነ ስም እንጽፋለን። ከዛ በኋላ ሴቭ እንለዋለን ማለት ነው። ከዚህ በኋላ ተሞላ ማለት ነው። ከፈለገን ፕሪንትን በመጫን ኤቭሪቲንግ እዚህ ጋር የተሞሉ ናቸው። ፕሪንተር ካለ ኮኔክት አድርገን ፕሪንት ማለት እንችላለን ማለት ነው። እንግዲህ የዛሬው ቪዲዮ ይህን ይመስላል። ቤተሰብ ወይም ፋሚሊን ይዘን ዲቪ እንዴት መሙላት እንችላለን የሚለውን በቀጣይ ፕሮግራም ማሳያችሁ ይሆናል። ይህን ፕሮግራም ከወደዳችሁት ላይክ፣ ሼር በማድረግ ተባበሩ። የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። በቀጣይ እስከምንገናኝ ሰላም ሁሉ ይብዛላችሁ።